ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊውን አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርብ ያለው። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከማንቸስተር ዩናይትድ ጋር በተያያዘ የተወራ ያለውን መረጃ በማየት የምንጀምር ይሆናል። የአርሰናሉ ወጣት ተጫዋች ቺዶ ኦቢ ማርቲን ማንቸስተር ዩናይትድን ለመቀላቀል መስማማቱ ተገልጿል። ትናንት ምሽት ላይ ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ ወጣቱ ቺዶ ኦቢ ማርቲን ከማንቸስተር ዩናይትድ የቀረበለትን ፕሮፖዛል ለመቀበል ተስማምቷል። ከፕሪሚየር ሊጉ ውጪ በተለይ ከጀርመን በርካታ ክለቦች ከማንቸስተር ዩናይትድ የተሻለ ትልቅ ፕሮፖዛል አቅርበውለት እንደነበር ነው የገለጸው። ነገር ግን ተጫዋቹ ማንቸስተር ዩናይትድን በመቀበል እዛው በፕሪሚየር ሊጉ ለመቆየት ወስኗል ሲል ነው የገለጸው። አንዳንድ መረጃዎችም እንደሚጠቁሙት ከሆነ ታዲያ ማንቸስተር ዩናይትዶች አርሰናል ለተጫዋቹ ካቀረቡት ደሞዝ እጥፍ ነው ያቀረቡለት በማለት ነው የዘገቡት። በመጨረሻም ግን ተጫዋቹ የማንቸስተር ዩናይትድን ፕሮፖዛል ተቀብሏል። ስለዚህ በቀጣይ በማንቸስተር ዩናይትድ የምንመለከተው ነው የሚሆነው። ወጣቱ ቺዶ ኦቢ ማርቲን ታዲያ በርካታ ጎሎችን በየጨዋታዎች ላይ ማስቆጠር እየቻለና ትልቅ ተስፋ የተጣለበት ተጫዋች ነው እና በመጨረሻም ማንቸስተር ዩናይትዶች በርካታ ክለቦችን በመርታት ወጣቱን በእጃቸው አስገብተዋል። እዛው ማንቸስተር ዩናይትድ ጋር እንቆያለን። ከማንቸስተር ዩናይትድ ጋር በተያያዘ የአድሪያን ራቢዮ ጉዳይ ነው የምናገኘው። የአድሪያን ራቢዮ ስም ታዲያ በተደጋጋሚ ከማንቸስተር ዩናይትድ ጋር እየተያያዘ እንደሚገኝ ይታወቃል። የዚህ ተጫዋችን ማረፊያ እስካሁን ማወቅ አልቻልንም። ኮት ኦፍ ሳይድ ትላንትና ይዞት የወጣው መረጃ እንደሚያመላክተው ከሆነ ማንቸስተር ዩናይትዶች ከተጫዋቹ ጋር ለመስማማት ተቃርበዋል ሲል ነው የገለጸው። ተጫዋቹ ጁቬንቱስን ስለለቀቀ በነፃ ዝውውር ነው የሚያስፈርሙትና ተጫዋቾች በነፃ ዝውውር በሚፈርሙበት ጊዜ የመፈረሚያ ቦነስ ወይም ደግሞ ከፍተኛ የሆነ ደሞዝ ነው የሚጠይቁትና በዚህ ጉዳይ ላይ ነው እየተነጋገሩ የሚገኙት። አሁን ግን መቃረባቸው እየተገለጸ ይገኛል። አድሪያን ራቢዮም ማንቸስተር ዩናይትድን መምረጡ ነው እየተገለጸ የሚገኘው። ተጫዋቹ ታዲያ ከሁለት ዓመት በፊትም እንዲሁ ማንቸስተር ዩናይትድን ለመቀላቀል ተቃርቦ ነበር። በደሞዝ ምክንያት ዝውውሩ ሳይሳካ ቀርቷል። አሁን ግን በነፃ ስለሚያስፈርሙት ምናልባት የሚፈልገውን ገንዘብ ሊሰጡት ይችላሉ የሚሉ መረጃዎችም ናቸው በመውጣት ላይ የሚገኙትና አድሪያን ራቢዮም ቀጣዩ የማንቸስተር ዩናይትድ ፈራሚ ሊሆን እንደሚችል ነው የተገለጸው። አድሪያን ራቢዮ ለማንቸስተር ዩናይትድ የሚፈርም ከሆነ ታዲያ የሶፊያን አምራባት ወደ ማንቸስተር ዩናይትድ መመለስ አደጋ ውስጥ ሊገባ እንደሚችልም ነው አንዳንዶች በመገመት ላይ የሚገኙት። እንደ አጠቃላይ ግን ኮት ኦፍ ሳይድ ትናንትና ይዞት የወጣው መረጃ ማንቸስተር ዩናይትድ ተጫዋቹን ለማስፈረም መቃረቡን ነው የጠቆሙት። የቱርኩ ክለብ ቤሽክታሽ የማንቸስተር ዩናይትዱን የክንፍ ተጫዋች አንቶኒ ማስፈረም እንደሚፈልግ እየተገለጸ ይገኛል። ከወደ ቱርክ እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ታዲያ ተጫዋቹ ወደ ኦልትራፎርድ ከተዘዋወረ በኋላ በአያክስ የነበረውን ብቃት መልሶ ማግኘት አልቻለም እና በዚህም መሰረት ታዲያ በቱርክ ዳግመኛ የእግር ኳስ ሕይወቱን መልሶ እንዲያገኝ ለማድረግ የቱርኩ ክለብ ቤሽክታሽ ፍላጎት ማሳየቱን የተገለጸው። እስካሁን ታዲያ ተጫዋቹን ለማስፈረም የተጀመረ ንግግር የለም። ነገር ግን በፍላጎት ደረጃ ቤሽክታሾች ተጫዋቹን ማስፈረም እንደሚፈልጉ ነው የተገለጸው። ዩናይትዶች ጀራርድ ብራንዝዌትን ማስፈረም የሚችሉበት አጋጣሚ ተፈጥሮላቸዋል ይላል የማንቸስተር ኢቪኒንግ ኒውስ ዘገባ። በትላንትናው ዕለት ታዲያ ኤቨርተኖች አንድ ተጫዋች ማስፈረማቸው ይፋ ተደርጓል። ጄክ ኦብራይን ከኦሎምፒክ ሊዮን ወደ ኤቨርተን መዘዋወር ነው የተረጋገጠውና የተከላካይ መስመር ተጫዋች ስለሆነ አሁን ኤቨርተኖች ጀራርድ ብራንዝዌትን ለመሸጥ ፈቃደኛ ሊሆኑ ይችላሉ የሚል ግምት ነው ያለው። እንደ አጠቃላይ ማንቸስተር ዩናይትዶች ተጨማሪ የተከላካይ መስመር ተጫዋች ያስፈልጋቸዋል። በዚህም መሰረት ጀራርድ ብራንዝዌትን አሁንም ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀውና የዝውውር መስኮቱ እስኪዘጋ ጥረት ያደርጋሉ ተብሎ ይጠበቃል። በትናንትናው ዕለት ጄክ ኦብራይንን ማስፈረማቸውን ይፋ ያደረጉት ኤቨርተኖችም ታዲያ አሁን ጀራርድ ብራንዝዌትን ለመሸጥ ፈቃደኛ ይሆናሉ የሚል ግምት አለ። ማንቸስተር ዩናይትዶች ከራስሙስ ሆይሉንድ ጋር በተያያዘ ሊታገሱ ይገባሉ ሲል የቀድሞ የስኮትላንድ ፊት መስመር አጥቂ የሆነው አሊ ማኮይስ ተናግሯል። አሊ ማኮይስ እንደተናገረው ከሆነ ታዲያ ማንቸስተር ዩናይትዶች ከራስሙስ ሆይሉንድ ጋር በተያያዘ ትዕግስት ሊኖራቸው ይገባቸዋል። ተጫዋቹ 2 እና 3 ዓመት ያስፈልገዋል ትክክለኛ ጨራሽ አጥቂ ለመሆን በማለት ነው የገለጸው። ተጫዋቹን ባለፈው ተመልክቼው ነበር፣ የተወሰነ ያህል መሻሻሎችን ተመልክቼበታለሁ። ስለዚህ አሁንም ማንቸስተር ዩናይትዶች ትዕግስት ያስፈልጋቸዋል። ቢያንስ 2 እና 3 ዓመት መጠበቅ ይኖርባቸዋል። እንደውም አሰልጣኝ ኤሪክ ቴን ሃግ አንዳንድ ጊዜ ለተጫዋቹ እንዲሁ ዝም ብሎ እረፍትም ሊሰጠው ይገባል ሲል ነው የገለጸው። በተከታታይ እየተጫወተ ጎል የማያስቆጥር ከሆነ ያ ነገር በተጫዋቹ ስነ ልቦና ላይ ራሱ የሆነ ተጽዕኖ ሊኖረው ይችላል። ስለዚህ አንዳንድ ጊዜ እረፍትም ሊሰጠው ይገባል። የዩናይትድ ደጋፊዎችም 3 ዓመትን በትዕግስት መታገስ ይኖርባቸዋል ሲል ነው አሊ ማኮይስት የተናገረው።
የቀድሞ የማንቸስተር ዩናይትድ አጥቂ የነበረው ማይክል ኦዌን ማንቸስተር ዩናይትዶች የተከላካይ መስመር ተጫዋች ማስፈረም እንዳለባቸው ተናግሯል። ማይክል ኦዌን ስለ ማንቸስተር ዩናይትድ የተከላካይ መስመር ጉዳይ ሲናገር ታዲያ ባለፈው ውድድር ዓመት ለማንቸስተር ዩናይትድ በርካታ ጨዋታዎች ላይ ተሰልፎ መጫወት የቻለው የተከላካይ መስመር ተጫዋች ጆኒ ኢቫንስ ነው። ምክንያቱም ራፋኤል ቫራን፣ ሃሪ ማጓየር፣ ሊሳንድሮ ማርቲኔዝ እና ቪክተር ሊንደሎፍም በጉዳት ምክንያት ረዘም ላለ ጊዜ ከሜዳ የራቁበት አጋጣሚ አለ። የጆኒ ኢቫንስን እድሜ ስንመለከትና የሌሎችን ተጫዋቾች የጉዳት ሪከርድ ስንመለከት ታዲያ አሁንም ማንቸስተር ዩናይትዶች የተከላካይ መስመር ተጫዋች እንደሚያስፈልጋቸው የሚያሳምንበት ጊዜ ላይ እንገኛለን ሲል ነው ማይክል ኦዌን እየተናገረው። በአጠቃላይ ሌኒ ዮሮ ተጎድቷል። ከዛ በተረፈም ታዲያ ማንቸስተር ዩናይትዶች ከሊሳንድሮ ማርቲኔዝ፣ ሃሪ ማጓየር ጋር በተያያዘም የፊትነስ ወይም ደግሞ የአካላዊ ብቃት ችግር አለባቸው። በተጨማሪም ታዲያ የቪክቶር ሊንደሎፍ በክለቡ መቆየት ጉዳይ እስካሁን የታወቀ ነገር የለም። ስለዚህ ማንቸስተር ዩናይትዶች በዚህ በክረምት የዝውውር መስኮት ቢያንስ ከአሁን በኋላ ባለው ጊዜ ውስጥ አንድ የተከላካይ መስመር ተጫዋች ማስፈረም ግዴታቸው ነው ሲል ነው ማይክል ኦዌን የተናገረው። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ሊቨርፑሎች የዝውውር መስኮቱ ከመዘጋቱ በፊት 3 ተጫዋቾችን ሊያስፈርሙ ይችላሉ ተብሎ ይጠበቃል። እስካሁን ባለው ሁኔታ በፕሪሚየር ሊጉ ምንም አይነት ተጫዋች ያላስፈረመ ክለብ ቢኖር ሊቨርፑል ነው ማለት ይቻላል። ሊቨርፑሎች እስካሁን ተጫዋቾችን አስፈርመው አላሳዩንም። የታዲያ ደጋፊዎችን በከፍተኛ ደረጃ እያሳሰባቸው ይገኛል። አዲስ አሰልጣኝ ስለመጣ ተጫዋቾችም ወደ ክለቡ ለመምጣት ፍላጎት ላይኖራቸው ይችላል የሚል ግምትም አለ። ነገር ግን አንቶኒ ጎርደን ለምሳሌ ወደ ሊቨርፑል መምጣት ፈልጓል። ነገር ግን በክለቦቹ መካከል ንግግር ባለመደረጉ ወይም ደግሞ ንግግሩ ገፍቶ ስላልሄደ ነው ዝውውሩ ሳይሳካ የቀረውና ከሊቨርፑል በኩል ጥረት አለመደረጉን ነው በርካቶች እየገለጹ የሚገኙት። እንዳጠቃላይ ግን አሰልጣኝ አርነ ስሎትም ያሉትን ተጫዋቾች በመመልከት ለቡድኑ የሚያስፈልገውን ተጫዋች ለማስፈረም እንቅስቃሴ የሚያደርጋሉ ተብሎ ነው የሚጠበቀው። እንዳጠቃላይ ግን የዝውውር መስኮቱ ከመዘጋቱ በፊት በተለይ ኦገስት ወር ከገባን በኋላ ሊቨርፑሎች ወደ 3 የሚጠጋ ተጫዋቾችን ያስፈርማሉ ሲል ነው ፋብሪዚዮ ሮማኖ የገለጸውና የሊቨርፑል ደጋፊዎች በትዕግስት እንዲጠባበቁ ነው የገለጸው። አሰልጣኝ አርነ ስሎት ያሉት ተጫዋቾች ለሱ ፊሎሶፊ ወይም ደግሞ ለሱ አጫወት ይመቻሉ የሚለውን ነገር ማየት ይፈልጋል። ይህንን ታዲያ አሁንም ድረስ ማግኘት አልቻለም። ምክንያቱም አንዳንድ ተጫዋቾች አሁንም ድረስ ከእረፍታቸው ስላልተመለሱ ማለት ነው። ከዛ በተረፈም ታዲያ አሰልጣኙ ኳስን ይዞ በፖዚሽን የሚጫወት ቡድንን ይሰራሉ ተብሎ ስለሚጠበቅም አዳዲስ ተጫዋቾች ይመጣሉ ተብሎ ነው የሚጠበቀውና በአጠቃላይ ሊቨርፑሎች የዝውውር መስኮ ቶ ከመዘጋቱ በፊት ወይንም ደግሞ በኦገስት ወር ውስጥ ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። ከዚህ ጋር በተያያዘ ታዲያ 3 ቦታ ላይ ትኩረት ሰርተው ይሰራሉ ሲል ነው ፋብሪዚዮ ሮማኖ እየዘገበው። የመሃል ተከላካዩ ነው። የመሃል ተከላካዩ ታዲያ ከጆኤል ማቴፕ ጋር ይያያዛል። ሴፕ ቫንደበርግም በክለቡ ስለማይቆይ የግድ ሊቨርፑሎች የተከላካይ መስመር ተጫዋች ያስፈርማሉ። የተለያዩ ተከላካይ መስመር ተጫዋቾች ስማቸው እየተነሳ ይገኛል። ስለዚህ ሊቨርፑሎች አንዱ የተከላካይ መስመር ተጫዋች እንደሆነ ነው የተገለጸው። ሁለተኛው ደግሞ የመሃል አማካይ በተለይ የተከላካይ አማካይ ተጫዋች ነው። ከዋታሩ ኤንዶ ጋር የሚፎካከር አንድ ተጫዋች ወደ ክለቡ ይመጣል ተብሎ ይጠበቃል። ሶስተኛው ደግሞ የክንፍ ቦታው ነው። በክንፍ ቦታ ላይ የአንቶኒ ጎርደን ስም ነው እየተነሳ የሚገኘውና ሊቨርፑሎች አሁንም አንቶኒ ጎርደንን የማስፈረም ፍላጎታቸውን አላቋረጡም እና በዝውውር መስኮቱ ተጫዋቹን ማስፈረም የሚችሉበት እድል የሚፈጠርላቸው ከሆነ ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። እነዚህ 3 ቦታዎች ሊቨርፑሎች ትኩረት ሰርተውበት የሚሰሩበት ቦታ እንደሆነ ነው የተገለጸው። እዛው ሊቨርፑል ጋር ስንቆይ ወጣቱ ሪዮ ኢንጎሞሃን ሊቨርፑሎች አሁን ለማስመዝገብ መቃረባቸው እየተገለጸ ይገኛል። ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች አሁን የመጨረሻው ምዕራፍ ላይ ደርሰዋል ሲል ነው የገለጸው። PL5 የሚባለውን ምርመራ ላይ ነው የሚገኙትና እሱን ካጠናቀቁ በኋላ ሪዮ ኢንጎሞሃ ለሊቨርፑል መፈረሙ ይፋ ይደረጋል ተብሎ ነው የሚጠበቀው። በርካታ ምርመራዎችን በርካታ ደረጃዎችን ማለፍ ስለሚኖርበት ታዲያ የሪዮ ኢንጎሞሃ ዝውውር እስካሁን አልተጠናቀቀም። አሁን ግን መጨረሻ ላይ መድረሱን ነው ፋብሪዚዮ ሮማኖ የገለጸው። እዛው ሊቨርፑል ጋር እንቆያለን። የሊቨርፑሎች ታዲያ ተከላካይ መስመር ተጫዋች ማስፈረም እንደሚፈልጉ ይታወቃል። ከዚሁ ጋር በተያያዘ ስሙ በተደጋጋሚ እየተነሳ የሚገኘው የጁቬንቱሱ ግሊሰን ብሬመር ነው። ከተጫዋቹ ጋር በተያያዘ አሁን አዲስ የወጣ ያለ መረጃ አለ። ሊቨርፑሎች ተጫዋቹን ለማስፈረም ከገንዘብ በተጨማሪ ተጫዋችን ለጁቬንቱስ ለመስጠት ማቀዳቸው ነው እየተገለጸ የሚገኘው። ለግሊሰን ብሬመር ዝውውር ታዲያ ጁቬንቱሶች ከ50 ሚሊዮን ፓውንድ በላይ እንደሚፈልጉ ነው የተገለጸው። ሊቨርፑሎች ታዲያ ይህንን ሁሉ ገንዘብ ከመክፈል ይልቅ
ይልቅ የተወሰነ ገንዘብ በመክፈል በተጨማሪም ተጫዋችን ለጁቬንቱስ ለመስጠት ማቀዳቸውን የተገለጸው። ተጫዋቹ ማን ነው ወይም ደግሞ ለመክፈል ያቀዱት ገንዘብ ስንት ነው የሚለው ነገር ባይገለጽም፣ ሊቨርፑሎች ግን በዚህ መንገድ ግሊሰን ብሬመርን ወደ ክለባቸው ለማምጣት ማቀዳቸውን የተገለጸው። ሊቨርፑሎች ታዲያ ከተከላካይ መስመሩ ጋር በተያያዘ አስቀድሜ እንደነገርኳችሁም ጆኤል ማቲፕ ክለቡን ለቋል። ሴፕ ቫንደበርግም ክለቡን ይለቃል ተብሎ ይጠበቃል። ቨርጂል ቫንዳይክ እድሜው እየገፋ ይገኛል። ከዛ በተረፈ ኢብራሂማ ኮናቴ ተደጋጋሚ ጉዳት እያጋጠመው ከሜዳ እየራቀ ይገኛል። ቻረል ኳንዛ ደግሞ ገና ወጣትና እየለመደ ያለ ተጫዋች ነውና ሊቨርፑሎች ልምድ ያለው የተከላካይ መስመር ተጫዋች ስለሚያስፈልጋቸው አሁን ፊታቸውን ግሊሰን ብሬመር ላይ ማድረጋቸው ነው የተገለጸው። ሊቨርፑሎች አንድ የተከላካይ አማካይ ተጫዋች ያስፈርማሉ። ቢሆንም ግን ዋታሩ ኤንዶን አይሸጡትም ሲል ፉትቦል ኢንሳይደር ዘግቧል። ሊቨርፑሎች የመጀመሪያውን የወዳጅነት ጨዋታቸውን ከተመለከቱ በኋላ በተከላካይ መስመሩ ለዋታሩ ኤንዶ ተፎካካሪ ተጫዋች ማስፈረም እንደሚኖርባቸው ተረድተዋል ሲል ነው ፉትቦል ኢንሳይደር የዘገበው። በዚህም መሰረት አንድ የተከላካይ አማካይ ተጫዋች ወደ ክለቡ ይመጣል ሲል ገልጿል። ባለፈው ውድድር ዓመት በአሰልጣኝ የርገን ክሎፕ ጊዜ አሌክሲስ ማካሊስተር ነበር ቦታውን ለረጅም ጊዜ ሸፍኖ ሲጫወት የነበረው። ነገር ግን ተጫዋቹ ወደፊት አምርቶ እንዲጫወት ሲፈቀድለት ደግሞ የተሻለ እንቅስቃሴ በማድረግ ክለቡንም ውጤታማ በማድረግ ላይ ይገኛል። ስለዚህ አሁንም ተጫዋቹ ወደፊት አምርቶ ይጫወታል ተብሎ ይጠበቃል። በዚህም መሰረት ሊቨርፑሎች ደግሞ የተከላካይ አማካይ ተጫዋች ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀውና ለዋታሩ ኤንዶ ተፎካካሪ ሊሆን የሚችል አንድ የተከላካይ አማካይ ተጫዋች ወደ ክለቡ ሊመጣ እንደሚችል ተገልጿል። ሊቨርፑሎች የፕሪሚየር ሊግ ውድድሩ ከመጀመሩ በፊት አንድ የወዳጅነት ጨዋታ ለማድረግ ማቀዳቸው እየተገለጸ ይገኛል። አሰልጣኝ አርነ ስሎት ታዲያ በርካታ ተጫዋቾቻቸውን አሁንም አላገኙም። አሁን በተያዘው መሰረት የፕሪሚየር ሊግ ውድድር የሚጀመር ከሆነ አንዳንዶች ከእረፍታቸው ከተመለሱ በኋላ ጨዋታ ሳያደርጉ የፕሪሚየር ሊግ ጨዋታቸውን ለመጀመር የሚገደዱበት አጋጣሚ ሊፈጠር ስለሚችል ከዛ አስቀድሞ አንድ የወዳጅነት ጨዋታን ለማድረግ ሊቨርፑሎች እያቀዱ እንደሚገኝ ነው የተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። አርሰናሎች ከቪክቶር ኮሬስ ጋር በተያያዘ መልካም የሚባል ዜና እንዳገኙ እየተገለጸ ይገኛል። ሚረር ይዞት የወጣው መረጃ እንደሚያመላክተው ከሆነ ከቪክቶር ኮሬስ ጋር በተያያዘ ታዲያ ተጫዋቹ የውል ማፍረሻ እንዳለው ይታወቃል። የተጫዋቹ ውል ማፍረሻ 100 ሚሊዮን ዩሮ ወይም ደግሞ 86 ሚሊዮን ፓውንድ ገደማ ነው። ተጫዋቹ ዘንድሮ በተጠናቀቀው የውድድር ዓመት በርካታ ጎሎችን ለክለቡ ማስቆጠር ችሏል። በዚህም ታዲያ በበርካታ ክለቦች እይታ ውስጥ መግባት ችሏል። ከዚህም በፊት ታዲያ ኮቨንትሪ ሲቲዎች ተጫዋቹን ለስፖርቲንግ ሲሸጡ በተጫዋቹ ኮንትራት ውስጥ ያስገቡት የሴል ኦን ክሎዝ ነበር። አሁን ከዚህ ሴል ኦን ክሎዝ ጋር በተያዘ ታዲያ ስፖርቲንጎች ከክለቡ ጋር በመስማማት የተጫዋቹን የሴል ኦን ክሎዝ ማስቀነሳቸው ነው እየተገለጸ የሚገኘው። 2 ሚሊዮን ዩሮ ተጨማሪ ገንዘብን ለኮቨንትሪ በመስጠት የተጫዋቹን የሽያጭ ክሎዝ በመግዛት ወደ 10% ዝቅ አስደርገዋል። ስለዚህ አሁን ተጫዋቹ የሚሸጥ ከሆነ ኮቨንትሪ ሲቲ 10% ብቻ ነው የሚከፈለው ማለት ነው። ስለዚህ ከፍተኛውን የሆነ ገንዘብ ስፖርቲንጎች ለማስቀረት ተስማምተዋል። ይህ የሚሆን ከሆነ ታዲያ ተጫዋቹን የሚሸጡበትን ዋጋ ሊቀንሱ ይችላሉ ተብሎ ነው የሚጠበቀው። ለሌላ ክለብ ወይም ደግሞ ለኮቨንትሪ የሚሰጡት ገንዘብ አነስተኛ ስለሚሆንላቸው ዋጋቸውን ቀንሰው ተጫዋቹን ሊሸጡት ይችላሉ የሚል መረጃ ነው በመውጣት ላይ የሚገኘው። ስለዚህ አርሰናሎችም ሆኑ ሌሎች ክለቦች ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ተብሎ ይጠበቃል። ቪክቶር ጋይኮሬስ ከውል ማፍረሻው ባነሰ ዋጋ ክለቡ ሊለቅ እንደሚችል ነው የተገለጸው። መረጃዎች እንደሚጠቁሙት ከሆነ ሚኬል ሜሪኖ ወደ አርሰናል ለመዘዋወር በጥቅማጥቅም ዙሪያ መስማማቱ እየተገለጸ ይገኛል። አርሰናሎች ታዲያ የዚህን ተጫዋች ዝውውር በቀጣይ ሳምንት ውስጥ ለማጠናቀቅ እንደሚሰሩ ነው እየተገለጸ የሚገኘው። ከዛ አስቀድሞ ከተጫዋቹ ጋር እየተነጋገሩ ይገኛሉ። ለተጫዋቹም ታዲያ ያቀረቡት ፕሮፖዛል በተጫዋቹ ተቀባይነት አግኝቷል ሲል ነው ስፖርት ዞን የዘገበው። ነገር ግን በክለቦቹ መካከል ንግግሮች እንዳልተጀመሩ ተገልጿል። በቀጣይ ሳምንት ውስጥ በክለቦቹ መካከል ንግግር ይደረጋል ተብሎ ነው የሚጠበቀው። ከቸልሲ ጋር በተያያዘ እየተወራ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የኖኒ ማድዊኬን ጉዳይ ነው የምናገኘው። ኒውካስል ዩናይትዶች ኖኒ ማድዊኬን ለማስፈረም 40 ሚሊዮን ፓውንድ የዝውውር ሂሳብ ማዘጋጀታቸው እየተገለጸ ይገኛል። ቲም ቶክ ይዞት የወጣው መረጃ እንደሚያመላክተው ከሆነ ኒውካስል ዩናይትዶች ሚጌል አልሜሪኖን ለመተካት ኖኒ ማድዊኬ ላይ አነጣጥረዋል ሲል ነው የገለጸው። በዚህም መሰረት የቀድሞ የፒኤስቪ ተጫዋች የሆነውን ኖኒ ማድዊኬን በዚህ በክረምት የዝውውር መስኮት በ40 ሚሊዮን ፓውንድ የዝውውር ሂሳብ ለማስፈረም ማቀዳቸው ነው የተገለጸው።
ኮነር ጋላጋር ወደ አትሌቲኮ ማድሪድ ለመዘዋወር እየተቃረበ ያለ ይመስላል። የክለቡ አሰልጣኝ ኤንዞ ማሬስካም ታዲያ ከተጫዋቹ ጋር በተያያዘ ሁሉም ነገር ሊፈጠር ይችላል ሲል ነው የገለጸው። ተጫዋቹ ክለቡ ሊለቅ ይችላል፣ ከኛ ጋርም ሊቆይ ይችላል ሲሉ ነው የገለጹት። አሁን ላይ ባለው ሁኔታ ግን አትሌቲኮ ማድሪድ እና ቼልሲ በተጫዋቹ ጉዳይ ላይ ለመስማማት መቃረባቸው ነው እየተገለጸ የሚገኘው። ይህ ታዲያ በሁለቱ ክለቦች መካከል እየተደረገ ያለው ንግግር ነው። በተጫዋቹና በአትሌቲኮ ማድሪድ መካከል የሚደረገው ንግግር ግን ገና ይጠበቃል። ተጫዋቹ የሚቀርብለት ፕሮፖዛል ስለመቀበሉ እስካሁን የታወቀ ነገር የለም። ነገር ግን ቼልሲዎች አሁን ተጫዋቹን ለማሰናበት መቃረባቸው ነው የተገለጸው። ፊሊፕ ዮርገንሰን ለቼልሲ መፈረሙ በትናንትና ዕለት ተረጋግጧል። ለተጫዋቹ ዝውውርም ታዲያ ቼልሲዎች 24.5 ሚሊዮን ዩሮ ለመክፈል ነው የተስማሙት። በዚህም መሰረት በአሜሪካ የሕክምና ምርመራውን አድርጎ ለቼልሲ መፈረሙ በትናንትና ዕለት ይፋ ተደርጓል። ቀጣይ ፈራሚ ታዲያ አሮን አንሴልሚ ነው ይሆናል ተብሎ ነው የሚጠበቀው። እሱ ደግሞ ወደ ለንደን ነው ያመራው። በለንደን የሕክምና ምርመራውን ካደረገ በኋላ ለቼልሲ መፈረሙ ይፋ ይደረጋል ተብሎ ነው የሚጠበቀው። ቼልሲዎች ከጋብሪኤል ሜክ ጋር በተያያዘ አሁን አጠናክረው ተጫዋቹን ለማስፈረም እየሰሩ እንደሚገኝ ነው የተገለጸው። ተጫዋቹን ታዲያ በርካታ ክለቦች ናቸው እየተከታተሉት የሚገኘው እና የግሬሚዮን ወጣት ተጫዋች ለማስፈረም አሁን ጠንክረው በመስራት ላይ ይገኛሉ። ሌሎች ክለቦችን በመርታት ተጫዋቹን የግላቸው ለማድረግም በመስራት ላይ እንደሚገኙ ነው የተገለጸው። ከቪክቶር ኦሲሜን ጋር በተያያዘ ታዲያ በትናንትናው ዕለት በርካታ ነገሮች መወራታቸው ይታወቃል። አንዳንድ መረጃዎችን አሁንም ጨምር ሳደርግላችሁ ከቪክቶር ኦሲሜን ጋር በተያያዘ ተጫዋቹ በቋሚነት ነው ክለቡን መልቀቅ የሚፈልገው። በውሰት ክለቡን ቢለቅ እንኳን ወይም ደግሞ በውሰት ክለቡን ለመልቀቅ ቢስማማ እንኳን የግድ መጨረሻ ላይ ያ ክለብ ተጫዋቹን ለማስፈረም በግዴታ መስማማት ይኖርበታል። የውሰት ውሉ የግዴታ ክሎዝ እንዲኖረው ነው የሚፈልገው። ከዛ በተረፈ ኦሲሜን ደሞዙን መቀነስ አይፈልግም። አሁን እየተከፈለው በሚገኘው ደሞ ደሞዝ ነው መጫወት የሚፈልገው። ከዛ በተረፈ ደሞዙን ቀንሶ ለየትኛውም ክለብ መጫወት እንደማይፈልግ ነው የገለጸው። ቼልሲዎች ታዲያ ደሞዙን እንዲቀንስ ይፈልጋሉ። በዚህ ጉዳይ ላይ አሁንም ንግግሮች መቀጠላቸውን የተገለጸው። ከዛ በተረፈ ግን ቪክቶር ኦሲሜን በዚህ በክረምት የዝውውር መስኮት ናፖሊን ይለቃል ተብሎ ነው የሚጠበቀው። ባርሴሎናዎች ከኒኮ ዊሊያምስ ጋር በተያያዘ ተስፋ ቆርጠዋል ይላል የፉትቦል እስፓኛ ዘገባ። ዲያሪዮ አስም ታዲያ በባርሴሎናዎች አሁን ፊታቸውን ወደ ሌሎች አማራጮች በማዞር ላይ ይገኛሉ ሲል ነው የገለጸው። ከኒኮ ዊሊያምስ ጋር በተያያዘ ተጫዋቹ በአትሌቲክ ቢልባኦ ሊቆይ እንደሚችል ነው አሁን ሁሉም በማመን ላይ የሚገኙት። ተጫዋቹን ለማስፈረም ታዲያ ባርሴሎናዎች ከፍተኛ የሆነ ጥረት አድርገው ፕሮፖዛላቸውንም አቅርበውለት የተጫዋቹን ውሳኔ በመጠባበቅ ላይ ይገኛሉ። ነገር ግን የክለቡ አትሌቲክ ቢልባኦ እንዲሁም የቤተሰቡ ጫና ተጫዋቹ እዛው በአትሌቲክ እንዲቆይ ሊያደርገው ይችላል የሚል እምነት ነው ያላቸው። ስለዚህ ነው በቅርቡ ባርሴሎናዎች በተደጋጋሚ ዳኒ ኦልሞን በማነጋገር ላይ የሚገኙት ሲል ዲያሪዮ አስም ዘግቧል። እስካሁን ባለው ሁኔታ ታዲያ ከተጫዋቹ የሰማነው ነገር የለም። ነገር ግን ከተጫዋቹ ጋር በተያያዘ በርካቶች ተጫዋቹ እዛው በአትሌቲክ ቢልባኦ ሊቆይ እንደሚችል ነው እየገለጹ የሚገኙትና ይህ የሚሆን ከሆነ ታዲያ ባርሴሎናዎች ደግሞ ዳኒ ኦልሞን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድ ከአሁን በኋላ ተጫዋች እንደማያስፈርም አስታውቋል። ቡድናችን ሙሉ ነው፣ ተዘግቷል፣ ፋይሉም ተዘግቷል ሲሉ ነው አሰልጣኙ የተናገሩት። ሪያል ማድሪዶች የተከላካይ መስመር ተጫዋች ያስፈርማሉ ተብሎ ሲጠበቅ ነበር። በተለይ ሌኒ ዮሮን ያስፈርማሉ ተብሎ ሲጠበቅ ነበር። እሱ ታዲያ ሳይሳካላቸው ቀርቷል፣ ወደ ማንቸስተር ዩናይትድ አምርቷል። ከዚህ በኋላ ታዲያ አሰልጣኝ ካርሎ አንቸሎቲ ሌላ ተጫዋች እንደማያስፈርሙ ነው ያስታወቁት። ስለ እስኳዳቸውም ሲናገሩ እስኳዳችን አሁን ሙሉ ነው፣ ተዘግቷል፣ ቫሌሆ ተመልሷል፣ አላባ እየዳነ ይገኛል። ከዛ በተረፈ ታዲያ ወጣቶቹ ሆዋን ያኮቦ እና ራውል አሉንና ሌላ ተጫዋች አናስፈረምም፣ አሁን ባለን ሁኔታ እንቀጥላለን ሲሉ ነው አሰልጣኙ የተናገሩት። ከቶኒ ክሮስ ጋርም በተያያዘ ታዲያ ጥያቄ ቀርቦላቸው ነበር። ምንም አዲስ የሚፈጠር ነገር የለም ሲሉ ነው አሰልጣኝ ካርሎ አንቸሎቲ የተናገሩት። ስለ ጁድ ቤሊንግሃም ቦታም ተጠይቆ ነበር። ጁድ ቤሊንግሃም ወደ ፔናልቲ ኤሪያ ወይም ደግሞ ወደ ግብ ክልሉ ቀረብ ብሎ መጫወቱ ለእኛ ጠቀሜታ ይኖረዋል ሲሉ ነው አሰልጣኙ የተናገሩት። ይህ ማለታቸው ታዲያ ልክ እንደ ባለፈው አመት ወይንም 4-4-2 ፎርሜሽኑን ይዘው ለመቀጠል ያቀዱ ነው የሚመስለው። በዚህም መሰረት ታዲያ ከፊት መስመር ተጫዋቾች አንዱ ለኪሊያን ምባፔ ቦታው ሊለቅ ይችላል ተብሎ ይጠበቃል። ጁድ ቤሊንግሃም ደግሞ ልክ እንደ ባለፈው አመት በዲያመንድ መልኩ 4-4-2 ፎርሜሽኑ ማለት ነው ወደ ግቡ ቀረብ ብሎ የሚጫወት ነው የሚሆነው። ስለዚህ ሉካ ሞድሪች፣ ኦሬሊን ሾሜ እና ፌዴ ቫልቨርዴ እንዲሁም ኤድዋርዶ ካማቪንጋ በአማካይ ቦታ ላይ ለመሰለፍ የሚፋለሙ ነው የሚሆነው። ስለዚህ ከዚህ በኋላ ምንም አይነት ተጫዋችን አናስፈርሙም ሲሉ ነው አሰልጣኝ ካርሎ አንቸሎቲ የተናገሩት።
የሪያል ማድሪዱ ኪሊያን ምባፔ የአዲስ ክለብ ባለቤት ሆኗል። የፈረንሳዩን ክለብ ኤስ ሚካኤል በትላንትናው ዕለት የግሉ ማድረጉ ነው እየተገለጸ የሚገኘው። የክለቡን 80% የሚሆን ድርሻ ገዝቷል። በሊግ 2 ነው እየተፎካከረ የሚገኘው። የዚህ ክለብ ባለቤት መሆኑ ነው የተረጋገጠው። ታዲያ ወጣቱ ኪሊያን ምባፔ ለሌላ ክለብ እየተጫወተ እሱ ደግሞ አሁን የሌላ ክለብ ባለቤት የሚሆን የሚያደርገውን ዶክመንት በትላንትናው ዕለት ፈርሞ ማጠናቀቁ ነው የተገለጸው። ታሚ አብርሃም አሁንም በኤሲ ሚላን እይታ ውስጥ እንደሚገኝ ተገልጿል። ኤሲ ሚላኖች ታዲያ በዚህ በክረምት የዝውውር መስኮት ማስፈረም ከሚፈልጓቸው ተጫዋቾች ውስጥ አንዱ ታሚ አብርሃም እንደሆነ ተገልጿል። በዚህም መሰረት እስከ ዝውውር መስኮቱ መጨረሻ ተጫዋቹን እንደሚከታተሉት ነው የተገለጸው። ክሪስታል ፓላሶች እስማኤል አሳርን በትላንትናው ዕለት ማስፈረማቸው ተረጋግጧል። እስማኤል አሳር ታዲያ ወደ ባየር ሙኒክ ለመዘዋወር የተስማማው የማይክል ኦሊሴ ተተኪ ይሆናል ተብሎ ነው የሚጠበቀው። ተጫዋቹ ከዚህም በፊት በፕሪሚየር ሊጉ ከዋትፎርድ ጋር ማሳለፍ ችሏል። አሁን ታዲያ ወደ ለንደን ከተማ ተመልሶ ለክሪስታል ፓላስ ለመጫወት ተስማምቷል። ኬሌቺ ኤሄናቾ ለሲቪያ ለመፈረም ተቃርቧል። ተጫዋቹ ታዲያ በትላንትናው ዕለት ወደ ሲቪያ ያመራ ሲሆን የሕክምና ምርመራውን ካጠናቀቀ በኋላ ለሲቪያ ይፈርማል ተብሎ ነው የሚጠበቀው። ቦሩሺያ ዶርትሙንዶች ያን ኮቶን ለማስፈረምም ተስማምተዋል። በትላንትናው ዕለት ታዲያ ፓስካል ግሮስን ለማስፈረም ተስማምተው ነበር። ዳግመኛ ደግሞ ምሽት ላይ ያን ኮቶንም ለማስፈረም መስማማታቸውን የተገለጸው። በዚህም መሰረት 25 ሚሊዮን ዩሮ ለተጫዋቹ ዝውውር የሚከፍሉ ነው የሚሆነው። ተጨማሪ አዶንሶች ይኖራሉ። ተጫዋቹ ታዲያ አሁን ወደ ጀርመን በማምራት የህክምና ምርመራውን አድርጎ ለቦሩሺያ ዶርትሙንድ የሚፈርም ነው የሚሆነው። የማንቸስተር ሲቲ ንብረት የሆነው ያን ኮቶ ያለፈውን የውድድር ዓመት ከጄሮና ጋር ነበር በውሰት እያሳለፈው። ኬሎር ናቫስ ወደ ጣሊያኑ ክለብ ኤስ ሞንዛ ለመዘዋወር ተቃርቦ ነበር። ነገር ግን አሁን የተጫዋቹ ዝውውር አደጋ እንደገጠመው ነው የተገለጸው። በመጨረሻ እየተደረገ በነበረው ንግግር ላይ አለመግባባቶች መፈጠራቸውን የተገለጸው። በዚህም መሰረት የኬሎር ናቫስ የሞንዛ ዝውውር ሊቋረጥ እንደሚችል ነው የተገለጸው። ዌስትሃም ዩናይትዶች የአርሲ ሎንሱን አጥቂ ኤልዬ ዋሂ እየተመለከቱ እንደሚገኙ ለኢኩፕ የተሰኘው የፈረንሳይ ጋዜጣ ዘግቧል። ዌስትሃሞች ታዲያ የአጥቂ መስመር ተጫዋች ለማስፈረም ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ። የአስቶን ቪላውን ጆን ዱራን ለማስፈረም ያደረጉት ጥረት እስካሁን አልተሳካላቸውም። አሁን ታዲያ ወጣቱን ኤልዬ ዋሂ ከአርሲ ሎንስ ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ተጫዋቹን ለማስፈረም እስከ 25 ሚሊዮን ፓውንድ የዝውውር ሂሳብ ለማቅረብ መዘጋጀታቸው ተገልጿል። ተጫዋቹ ታዲያ በቼልሲ እና ሌስተር ሲቲ እይታ ውስጥም የሚገኝ ተጫዋች ነው። የጁቬንቱሱ ማቲያስ ሱሌ ለኤስ ሮማ መፈረሙ በትላንትናው ዕለት ተረጋግጧል። ማቲያስ ሱሌ ታዲያ አሁን ወደ ሮማ መዘዋወሩን ተከትሎ ጁቬንቱሶች ቲንኩፕ ሚነርስን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በሌላ በኩልም ታዲያ ዲን ሂውሰን ለቦርንሞዝ መፈረሙም ተረጋግጧል። የዲን ሂውሰን ለቦርንሞዝ መፈረም ደግሞ የጄን ክሌር ቶዲቦን ዝውውር ለማጠናቀቅ ጁቬንቱሶች እንቅስቃሴ እንዲያደርጉ ይረዳቸዋል። ስለዚህ ትላንትና ሁለት ተጫዋቾች የጁቬንቱስ ተጫዋቾች ማለት ነው፣ አንደኛው ወደ ሮማ የተዘዋወረ ሲሆን ሌላኛው ደግሞ ወደ ቦርንሞዝ መዘዋወሩ ነው የተረጋገጠው። በዚህም መሰረት ጁቬንቱሶች ደግሞ ከአታላንታ ቲንኩፕ ሚነርስን እንዲሁም ከኦጂሲኒስ ደግሞ ጄን ክሌር ቶዲቦን ለማስፈረም እንቅስቃሴ እንደሚያደርጉ ነው የሚጠበቀው። እንግዲህ አድማጮች ለዛሬ ያዘጋጀውላችሁ ነጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።